የተከበሩ ፕሬዚደንት ምን እንኳን ቀደም ብዬ ለምናገር ሳይሆን ትንሽ ጸጥታ ስለበዛ ሌላው ደግሞ ክፍል እስኪያስብበት ድረስ ጸጥታውን ልጠቀምበት ብዬ ነው። ይህ ስለ ኤርትራ በቀረበልን ጽሑፍና እንደ ጉዳዩ ከባድነት በልዩ ልዩ መልኩ ተቸግሬበታለሁ። ምንም የዩኒቨርሲቲዎችና የከፍተኛ ትምህርት ተቋሞችን ምሁራኖች በመወከል መሰረት የእነሱን መመሪያ ሀሳብ ማግኘት ግዴታ ሲሆን ይህ እድል ባለመኖሩ የተከበሩ አቶ ኢሳያስ አፈወርቅ የህዝባዊ አርነት ግንባር ኤርትራ መሪ እዚህ በማየቴ በእውነቱ በጣም ከፍተኛ ደስታ ሲሰማኝ አይቻቸው አላቅም እና እንዲሁም አጠገብ ላጠገብ ተቀምጠን ስንታይም ምን ያህል አንድ መሆናችንን ሁሉ ቢያረጋግጡልኝ በአንዳንድ ሁኔታው ደግሞ በተብራራ ውስጥ እንደገና ራሴ እንግዳ ስለሆነብኝ በክቡርነቶ ፈቃድ መሰረት በበኩሌ ትክክል ነው ብዬ የማምንበትን ሀሳብ እንዳቀርብ ይፈቀድልኝ። ይህ ጉባኤ በኢትዮጵያ ሕዝብ ስም ምንም ጉዳይ ሊወስን ሊያግድ ወይም ሊሰርዝ አይችልም። ሆኖም የኢትዮጵያን የአሁኑን ተጨባጭ ሁናቴ በመመርኮዝ የወንድማማቾች ደም መፋሰስ የቆመ መሆኑን አሁን የሰፈነውን የሰላምና የዲሞክራሲያዊ ሂደት መሰረት በማድረግ የኢህአዴግና የህዝባዊ ግንባር አርነት ኤርትራን ልዩ ግንኙነት በመጠቀም ወንድማማችና እህትማማች የሆኑትን ህዝቦች መካከል የዘለቄታ ቅራኔ እንዲወገድ እና በኢትዮጵያዊነትና በይቅር እግዚአብሔር መሰረት በአስቸኳይ የሚስማሙበትን መንገድ መፈለግ የመሸጋገሪያው መንግስት ተቀዳሚ ተግባሩ እንዲሆን ጉባኤው እንዲያሳስብ ይህን ሀሳብ በአክብሮት አቀርባለሁ። ይህንን እድል ስለሰጡኝ ከልቤ አመሰግናለሁ። እሺ፣ ዜና ሬፈረንደም ውሳኔውን እንዲሰጥ በሚል ኢህአዴግ ያቀረበውን ሀሳብ በድምፅ እንዲያረጋግጥ እማጸናለሁ። ወደ ድምፅ አሰጣጥ እንሄዳለን። አንቀጽ አንድ የሚለው የኢትዮጵያ የሽግግር መንግስት የኤርትራ ህዝብ የራሱን እድል ዓለም አቀፍ ቁጥጥር ባለበት ውሳኔ ህዝብ ወይም ሬፈረንደም የመወሰን መብት እንዳለው ይቀበላል። የኢትዮጵያ ሽግግር መንግስት የኤርትራ ህዝብ የራሱን እድል ዓለም አቀፍ ቁጥጥር ባለበት ውሳኔ ህዝብ ወይም ሬፈረንደም የመወሰን መብት እንዳለው ይቀበላል የሚለውን ሀሳብ የምትደግፉ እጃችሁን አውጡ። የኢትዮጵያ የሽግግር መንግስት የኤርትራ ህዝብ የራሱን እድል ዓለም አቀፍ ቁጥጥር ባለበት ውሳኔ ህዝብ ወይም ሬፈረንደም የመወሰን መብት እንዳለው ይቀበላል የሚለውን የምትደግፉ እጃችሁን አውጡ።
እሺ አውርዱ ይሄንን ሐሳብ በተለያየ ምክንያቶች አልቀበልም ወይም ቃወማለሁ የምትልጃችሁን አውጡ ቃወማለሁ የምትልጃችሁን አውጡ እሺ ቃወማለሁ እሺ ይሄንን ሐሳብ በዚህ ጉዳይ ላይ ድምጽ መስጠት አልፈልግም ወይም አልችልም የሚል ካለ አብስቴን አደርጋለሁ የሚል ካለ አብስቴን አደርጋለሁ የሚል ካለ አንድ ታይኛ ሌላ አለ እሺ አንድ ድምጽ የዩኒቨርሲቲ ተወካይ ድምጽ ሳይሰጡ ሲቀሩ የተቀረው ተቀብሎት ይህ ውሳኔ አልፈዋል ማለት ነው።